ሐምራዊ ተረኮች ከኤልሳ ሙልጌታ በአማኑኤል አሻግሬ ክፍል 4 ለሕይወት መግረዝ ለሞት መገነዝ የኑረት ዲናር ሁለት ገጽታ ነፍስ ውጪ ነፍስ ግቢ በከበበው የጦፈ ጦርነት መሃል እንደተወለድኩ ነግረውኛል። እናቴ ድንገት ምጥ ጸንቶባት በስንት መከራ ማርያም ቀርባ ስትወልደኝ እኔን ከትብቴ የምታላቅቅበት ነገር ብታጣ አጠገባ ባገኘችው ባልጮት ድንጋይ እትብቴን ቆርጣ ጣለችው። ስወለድም ሆነ ከተወለድኩ በኋላ እንደሌላ አዲስ ሕፃን በሽብሸባ የተቀበለኝ ዓለም የለም። እምብርቴ እንኳን በቅቤ ተለስልሶ ተቆርጦ የመጣል ወግ ስላላገኘ አሁን ያንድ አዋቂ ሰው የመሃል ጣት ያክላል። እናቴ ከሰራዊቱ ኋላ ኋላ እየተከተለች ለወታደሮቹ ምግብ የምታዘጋጅ አይዟችሁ ባይ የሴት ጀግና ነበረች። ታዲያ በዚህ መሃል ከአንዱ ወታደር ፍቅር ይዟት ነው የወለደች። ከጦርነቱ በኋላ አባቴም እርሷም እኔም በሕይወት ተርፈን አባቴ ይዞን ክብረ መንግሥት የሚባል ሀገር ሄደን ነበር። እዛ የሰው እርሻ ላይ ጭሰኛ ሆነን እየኖረን እያለ ንዳድ በአገሩ ገብቶ እናትና አባቴን ሞት ወሰዳቸው። እኔም አባቴ ሲያገለግላቸው የነበሩትን ባላባት ተከትዬ እዚህ ሀገር መጥቼ ቀረሁ። እርሳቸው ሲሞቱ ለአገሩ ሰው ማገዶ እየሰበርኩ አሻሮ እየቆላሁ ውሃ እየቀዳሁ ብዙ ዘመን ኖሬ እዚህ ደረስኩ። በእርግጥ አሁን በዚች ከተማ ውርውር ከሚሉ ሕፃናትና ጎረምሶች መካከል አብዛኞቹን ከእናታቸው ማኅፀን የተቀበልኳቸው እኔ ነኝ። አርግዤ ለመውለድ ባልታደልም ያዋለድኳቸው ጨቅላዎች በሙሉ ለእኔ እንደ ልጆቼ ናቸው። 9 ወር ከተሸከሟቸው እናቶቻቸው በፊት ከእግዜር ቀጥዬ መልካቸውን የማይሆኔ ነኝ። ልስልስ ገላቸው ሻካራ በዳፌ ላይ ሲያርፍ የዓለምን ጎርበጥባጣነት ከእጆቼ ይማራሉና በምሬት ለቅሶ ሕይወትን ይቀላቀላሉ። እነዚህ ልጆች አድገው በሚሯሯጡበት በሚጫወቱበት ቦታ ሁሉ እንስራዬን አዝዬ ወደ ምንጭ ለመሄድ ባጠገባቸው ሳልፍ ባዘልኩት እንስራ የሚመስል እሹሹ የምለው የእነሱን መንፈስ ነው። በኑሮ ሂደት ውስጥ የጎደለኝ ብዙ ቢሆንም ጉድለቱ የማይሰማኝ ግን በዚህ ነው። ከቀረብኝ ይልቅ የያዝኩትን በበረከት እየቆጠርኩ የኖርኩ ነኝ። ለዚህም ይመስለኛል ይህንን ሁሉ ዘመን ከሸክላ ድስት እንስራና ማሰሮ የዘለለ የሚቆጠርበት አፈራሁም። ለነገሩ ለማንስ የምትወው ምን ላቆይ እችላለሁ? በእርግጥ እንዲህ ብቸኝነትና ባይተዋርነት የሚሰማኝ መሽቶ ቤቴን ዘግቼ ብቻዬን ስተኛ ነው። በድካምና በሰመመን መሃል ባይተዋርነት የሚያነቃት ነፍሴ የጎረቤቶቼን ሳቅና ጫጫታ ጎትታ ጆሮዬ ጋር ስታደርስ ብቸኝነት በቀዝቃዛ እጆቹ ገላዬን ሲዳብስ ይታወቀኛል። ያኔ ለማንም የማይሰማ እትትዬን አሰምቼ ፊቴን አዙሬ ወደ እንቅልፌ እሰደዳለሁ። ቀን ቀን በሥራ የምተጋ ስለሆንኩ ከጎረቤቶቼ ጋር ለቧልትና ለሐሜት የማጠፋው ጊዜ የለኝም። ሆኖም ግን እሰማለሁ። አዎ ጎረቤቶቼ ሳልፈልግ የምሰማው ብዙ የቡና ላይ ወጎች አሏቸው። በመጥፋቴና አብሬያቸው ቡናቸው ላይ ባለመታደሜ የሚያስሙት ቅሬታ የሚያጅብባቸው የተለመዱ ቃላት አሉ። እሷ እኮ ባተሌ ናት። ለአንድ ኑሮዋ ምን አባተላት ግን እንደዚህ? ባል ቢኖራት ኑሮ ባሏ በእሷ ተመክቶ ባሎቻችን አይሆኑ ነገር እየነገረ ይህኔ በእኛ ላይ አስነስቷቸው ነበር። እኛም እሷን እንሁን ብለን በባተሌነት ክልትው ብለን እንቀር ነበር። ሂሂ ሳይደግስ አይጣላ። ድሮ አግብታ ነበር ይባላል። በልጅነቷ ምንትስ መንግሥት የሚባል ሀገር ስትኖር 7 ወልዳ ሾተ ላይ ልጆቿን ጨረሰባት። ባሏም በንዴት ገደል ገብቶ ነው አሉ። ምስኪን እኔማ ታሳዝነኛለች። አንድ ቀን ደከመኝ አታውቅ። ከብረት የሠራት ሴትዮ ሁልጊዜ ለቡናቸው ሲሰበሰቡ ከሚያቀርቡት ቁርስ መሃል የእኔ ስም እንደማይጠፋ ባውቅም ፊት ለፊት ስንገናኝ በፈገግታ የእግዜር ሰላምታ የማቀርብላቸው ምጥ ሲያጣድፋቸው ጭናቸውን አልፌ የሐሜት ፈትል ሲያዳውሩ የዘነጉትንና የሸረሪት ድር ያስመሰሉትን እንትናቸውን የምታዘብ ነኝ። በዚህ ጭንቅ ሰዓት አይደለም እንጂ እንደ ሙጃ ሳር ምንጭራቸውን ነቅዬ እየተመለከትኳቸው ምነው እንደዚህ ሳር ወሮሽ
አሜ ስትነጂ ከመከረም ምን አለ ይሄንን ነገር በትላጩ ለላጩ የሚገባ ብዙ ብዙ ሴቶች አጋጥመውኛል። ደግሞ ከሁሉ የሚገርመኝ አግብታ ነበር ስለሚሉኝ ባልና ሾተላይ ስለበላቸው ልጆቼ የሚያወሩት ነው። ይሄን ቀድሞ ያልተፈጠረ ድርጊት እውነት አድርገው ያንቺው ነው ብለው ደፍድፈውብኝ ሰርክለት ባጠገባቸው ሳልፍ የሚያወጡት የሚል የከንፈር መጠጣ ድምጽ ደሜን ቱግብ ያደርገውም ሰምቶ እንዳልሰማ መሆነን ስለመመርጥ በዝምታና በቆየት ተጥራለሁ። ከዚህ ሁሉ የሰፈሩ ህዝብ በተለየ ሁኔታ የምቀርባት ፍርቱና ነው። ፍርቱና ወይዘሮ አመዘነች ቤት የምትሰራ ልጅ ግርናት እዚህ ከተማ አሳዳሪዋ ያመጣቻት ሰሞን ውሃ ቦኖ ሳገኛት እርሷም እዚህ ካሉት መንደሬ ሴቶች እንዳንዳቸው መሆኑ አይቀርም ብዬ በቸልታ የምከታተላት ነበረች። እየቆየ ግን ከፊቷ የማነበው ባይተዋርነትና በወል ከማውቃቸው ሴቶች የሚለያት ቁጥብነቷ የተለየች እንደሆነች ነገረኝ። ለሰላምታ የምታወጣው ለስላሳ ድምጿ ውስጥ ልጅነቱ የጨነገፈ የዋህነትን እሰማዋለሁ። እንደ ኩዮቿ ያየችው ሁሉ የማያስፈነድቃት በሆነ ባልሆነው የማትሽካካ የቆዘመች ነፍሷ ወደ እርሷ ጎትታ እንዳቀረበችኝ ይሰማኛል። በእርግጥ አጠገቤ ከሚንከላወሱ ነፍስ ካላቸው ሰዎች ይልቅ ጉዝን ሥራ የማናገር የሚመስላቸው ብዙ ሰዎች ቢኖሩም ደግሞ እኔም እነሱ እንደሚሉኝ አይነት ልበደንዳናነት ባያጣኝም እዚህ ሰፈር ከእናቶቻቸው ያዋለድኳቸው ሕፃናት እንደ ወላጆቻቸው ስላልሆኑ እነሱን ከእናት ከአባታቸው ለይቼ ባይም ለፍርቱና ሲሆን የሚሰማኝ ነገር እጅግ የተለየ ነው። ለእሷ ሲሆን ካልወለደ አንጀቴ ስር የሚወጣ የሚመዘዝ አንዳንዴ እኔን የሚያስደነግጥ እናትነት አለ። ሉጫ ጸጉሯ ነዶ የሚሉት አይነት ነው። ኑግ ፋፏቴ ሰርቶ ቢወርድ የፍርቱናን ጸጉር ይመስላል። የቀይዳማ ፊቷ ላይ በጉልህ የሚያስታውቁ ሰዓት የወለዳቸው ማዲያቶች ግራ ቀኝ ጉንጮቿ ላይ ማህተም ቢመስሉም ዝም ካለ ገጿ ስር የተደበቀ ብሩህ ፊቷን ለመሸፈን አቅም ያንሳቸዋል። አንዳንድ አገልጋዮች የሰው ክሙት አሳለፉት እድሜ የሚሸለሙት የአገልግሎት ክፍያ ሳይሆን አይቀርም። ማዲያት እኔም ከፊቴ የጥቁረት ጎልቶ ስላልታየ ነው እንጂ ሽልንግ የሚያካክል ማዲያት ጉንጬ ላይ አይጠፋም። ፍርቱናን ሳያት በእሷ ውስጥ ልጅነቴ ነው ያለው። በመልኳ ውስጥ አላፊ አግዳሚውን የሚገዛ የነበረ አፍላነቴ፣ በዝምቷ ውስጥ ከወደድኩት ጋር እንደ ልብ ያላጫወተኝ ጭምትነት ያለ። አገሩ በደል በዝቶበታል፣ በዳይ ተበዳይ የሰርክ ወግ ሆኗል ይላሉ። እኔ ግን እላለሁ ወጣትነታችንን በሌሎች ፍቃድ ስር ካሳለፍን ሰዎች በላይ የተበደለ በምድሪቱ ላይ የለም። እና ፍርቱናን ሳያት ሳልታገልለት የትም በኋላ ፈሰስ ያለፈ ልጅነቴን ስለምታስታውሰኝ ልንከባከባት ፈልጋለሁ። እድሜ ሲከርም ነፍስን ለሚያሳክክ ጥፍራን ብቸኝነት ጥሏት ብስ እንዳይል ፈራለሁ። በእኔና በቤቴ የደረሰ በእርሷ እንዳይደርስ ከሚመጣው ነገር ሁሉ ልጠብቃትና አለሁሽ ልላት እፈልጋለሁ። እዚህ ሰፈር ካሉ ሁሉ ከፍርቱና ቀጥሎ በስስት የማያት ሳባ ነች። እናቷ የፋሲካ ምሽት ምጥ ይዟት ያዋለድኳት እኔ ነኝ። የመጀመሪያ የነበር ልጅ ማዋለድ የማላውቀውን ሙያ በድፍረት የሞከርኩት አዋላጅ በሌለበት የበኩር ልጇ ልትገላገል በምጥ ጭንቅ በተያዘች ጎረቤቴ በሎሚ ነው። ፍራሽ ላይ ተንጋላ ደም አጥምቋት ሳይ ሮጬ በደመ ነፍስ በእግሮቿ መሃል እጄን ሰደድኩ። ማርያም ማርያምትን እያነበነብኩ በደንብ እንድታበረታታዋት ማርያም ቀርባት የልጅቷን ጭንቅላት ነካው። ልጁን በስንት ጭንቅ ስትገላገል ከነ ክርታሷ እንደተወለደች አየሁ። በተወልጅ በሳምንቱ ልጅቷን እንዲገርዙ የተጠሩት በከተማው የታወቁ አዋላጅ ሴትዮ የአራስ ቤቱን መጋረጃ ገልጠው ምላጫቸውን ከሰገባው መዘው ሊተለትሏት ሲቸኩሉ እኔ የምልገውን ገንፎ እስከ ማማሰያው ድስት ውስጥ ትቼ ለልጅቷ ለቅሶ የተሳቀቀ ጆሮዬን ልደፍን እጄ ወደዛው ሲጓዝ ጆሮዬና እጄ ከመገናኘታቸው በፊት መሃል ላይ የገራዧ ሴት ድምፅ ቀድሞ ጆሮዬ ላይ ጥልቅ አለ። ውይ የማርያም ግርዝ ናት አሉ። በዚያ የተሰበሰበው ሁሉ በእልልታ አራስ ቤቱን ሰርግ ቤት አስመሰለው። እኔም በሰላም ያገላገልኳት ልጅ ጥሩ ድል መልካም ገድ ሆኖኝ ከዛ በኋላ ምጥ በተፋፋመበት ሁሉ የምጠራ አዋላጅ ሆንኩኝ። እናም ዛሬ ከእናቶቻቸው ተሽለው ደንቀፍ ቢለኝ የሚያቃኑኝ የእግዜር ሰላምታ የሚሰጡኝ በፍቅር እትያሰገድ የሚሉኝ ቁጥር ስፍር የሌላቸው ውሪዎች ደንጋዛ ሕይወቴ ውስጥ የፈነጠቁ ብርሃኖቼ ናቸው። ኑሮ በብዙ ቢደቁሰኝም
በዚህ በዚህ ክሶኛልና እንሰራ ለዘመናት ያጎበጠውን ወገቤን ቀና አድርጌ ተመስገን እላለሁ። አሞኝ ብተኛ መልካም ወጥ የፈሰሰበት አገር የሚያለብስ እንጀራ አከር ነው። መኝታዬ ድረስ የሚጎበኙኝ እነኚሁ ከእናቶቻቸው ማኅፀን የተቀበልኳቸው አዲስ ጎጆዎች ናቸው። ይህንን ሳይ ብቻዬን ብፈጠርም እልፍኝ የመብዛቴ ይሰማኛል። በእርግጥ እልፍኝ የመብዛቴ ለሰዎች የሚታይ አይደለም። አጀብ አልወድም ማለት ግን ሰው አልወድም ማለት አይደለምና ሁሌ በርቀትም ሆኖ ከሕዝብ ጋር የሚሆን ልብ አለኝ። ሰውን ከውልደቱ እስከ ሞቱ መቀበልና መሸኘት እጣ ፈንታ የሆነ መሃል ላይ ያለው ውጣ ውረዳቸውን ባላግዛቸውም ልደትና ሽኝታቸውን የማሰናዳ መሆኔ የተለየ እድለኛ እንዳደረገኝ አስባለሁ። በዚህ መሃል ከእናቶቻቸው ማኅፀን እኔ አዋልጃቸው በለጋ ዕድሜያቸው ሲሞቱ የገነዝኳቸውም ይገኙበታል። እንዲህ ያሉ አፍላሟቾች ሲገጥሙኝ በመጋረጃ የተጋረደ ጓዳ አልፌ ጠፈር አልጋ ላይ የተንጋለለ አስከሬናቸውን ሳይ የዛን ጊዜ በልቤ ስርቻ ለክፉ ቀን የተቀመጠ እዝነት ሰውነቴን ይወርሰኛል። ከተንጋለሉበት ጠፈር አልጋ አጠገብ በባልዲ በሚቀመጥ የብርድ ሀገር ቀዝቃዛ ውሃ እንደ ማጥባቸው ሲሰማኝ ነፍሴን ታላቅ ቆፈን ይይዛታል። ለቀዝቃዛ ውሃ የምሳሳላቸውን ብላቴናዎች አሳምሬ አጣጥቤ ለምስጤ የማቀብላቸው ለአፈር የማሰናዳቸው መሆኔን እዘነጋለሁ። ከጠፍር አልጋው አጠገብ ከብላቴናዎቹ በድን ፊት ለፊት ኩርሲ ወንበር ላይ ተቀምጬ ከመጋረጃው ወዲህ ያሉ አልቃሾችና ሐዘንተኞች እንዳይሰሙኝ በአፌ ነጠላዬን ጎርሼ በጸጥታ አዝናለሁ። ልቤን በእጆቼ ደግፌ በዝምታ እታመማለሁ። ከዚያ አምባዬን ጠራርጌ በረጅሙ ተነፍስና የባህር ዛፍ ቅጠል አንስቼ ቀዝቃዛውን ውሃ በጆግ እየቀዳሁ በባህር ዛፍ እያሸሁ ገላቸውን አጥባለሁ። ጥጤን አንስቼ የሠራ አካላቸውን እገንዛለሁ። ስጨርስ ጸጉራቸውን እንዳብሼ ግንባራቸውን ስምና በመገነዝ ጨርቅ ስጠቀልል እንዲያግዙኝ ሰዎችን እጠራለሁ። ሁሉን ጨራርሼ አልጋው አጠገብ የተቀመጠ ግርግራ ላይ ዕጣን ጨምሬ መጋረጃውን ገልጬ ቤተ ዘመድ ለቀስተኛውን ስቀላቀል ፊቴ ላይ የሚታይ የቀረ የሐዘን ስሜት አይኖርም። ልፍስፍስነቴን ለመንደሩ ሰው አውጥቼ የማሳይ አይደለሁም። ገጼ ላይ የሚኳል መንሰብሰብ ሳይኖር እጄን ተጣጥቤ ማዕድ ቤት የሚተራከሙ ሴቶች መሃል ገብቼ እንደ ዘበት ምስር መልቀም ጀምራለሁ። ሊለቀሙ ሰፌር ላይ የተበተኑ ምስሮች በእጄ እያጫወቱ ስለ ኑረትና ስለ ህልፈት አስባለሁ። በሰፌዱ ወጣ ገባ ላይ በእጄ ላለመግባት የሚድፈጠፈጡ ምስሮች አልሞት ባይ ተጋዳይ ኑሮን ተፋላሚ የሰው ልጆች ናቸው። በየመሃል የማገኛቸው ያልተከኩ የወየቡ ምስሮችና ሌሎች የተደባለቁ አዝርት ወይንም ጠጠሮችን አንስቼ የምጥላቸው ሞት የጠለፋቸው ሲሆኑ ከተሰበሰበው ሕዝበ ምስር እኔን እየመረጡ የሚያነሱ የእኔ ሁለት ጣቶች እንደ መላእከ ሞት ናቸው። ሁልጊዜ በለቅሶ ቤት ምስር ለቀማ መሃል በማወጣው የራሴ ብቻ ጨዋታ ከደቂቃዎች በፊት የገነዝኳቸውን ትኩስ ሟቾች ሐዘን የዘረጋሁ ለመምሰል ሞክራለሁ። አስከሬናቸው ሥርዓተ ፍትሐት ተደርጎለት ለቀብር ወደ ቤተ ክርስቲያን መንገድ ሲጀምር ነጠላዬን ዘቅዝቄ ደረታቸውን ከሚደቁ ፊታቸውን ከሚነጩት ለቀስተኞች ኋላ በዝምታ ዘግማለሁ። ቤተ ክርስቲያኑ አጠገብ ማርገጃ ሜዳ ላይ ስንደርስ አስከሬኑ መሬት ላይ ያርፍና በዙሪያው ካህናቱ ማዕጠንቱን እያወናጨፉ ከበሮ እየደለቁ መቋሚያቸውን ተደግፈው ከቤት የቀጠለ የስንብት ፍትሐታቸውን ሲያካሂዱ ወንዶቹ ጥግ ጥግ ይዘው እጆቻቸውን ወደ ኋላ አጣምረው የሟችን ሽኝት ሲያከብሩ፣ ሴቶቹ እልፍ ብለው ዝላዩንና ደረት ድለቃውን ሲያጦፉት ልክ የዛን ጊዜ የማላውቀው ኃይል እግሬን ጎትቶኝ የሐዘኑ ክብ የውይ ውይ ዝላዩ መሃል ራሴን አገኘዋለሁ። ተሰብስበው ከሚዘሉት ሴቶች አብዛኞቹ ለጥቂት ደቂቃ ዳር ቆመው በችልታ ሲያጨበጭቡ የነበሩ ናቸው። ድንገት የለቅሶ ግጥም አውራጇ አስለቃሿ አጥንቶቻቸው ከረገፈ ዘመን ያለፈውን የሟች ዘር ማንዘሮቻቸውን ስም ስትጠራ እንደ አዲስ ለቅሶ እየተርገበገቡ እየተንዘፈዘፉ እጆቻቸውን ወደ ሰማይ ዘርግተው ከዚያም ደረታቸውን እየደቁ ሽብሸባው ውስጥ ይገባሉ። እኔ የሚገፋኝ ብሶት እንጂ የሚጠራ ዘር የሚታወቅ ትውልድ የለኝምና ካለምንም ጥሪ ከአውራጅ ጨፋሪዎች መሃል እየየን አደረዋለሁ። ፍትሐቱ አልቆ አስከሬኑ ቤተ ክርስቲያን ገብቶ የቤተ ክርስቲያኑን ሕንፃ ከዞረ በኋላ የተዘጋጀለት ጉድጓድ ውስጥ አፈር ይመለስበታል።
እኔም ያኔ ያዘጋጀኋቸውን ያሳመርኳቸውን የሞት ሙሽሮች ለምስጥ ድሬ አፈር ዘግኜ በትኘባቸው ሁሉን ወደ ኋላ ጥዬ ከለቀስተኞቹ ጋር መለሳለሁ። አንዳንዴ እያንዳንዳችን ቆመን የቀበርናቸውን ወዳጅ ዘመዶቻችንን ለታላቅ ብቸኝነት አሳልፈን በመስጠት መከሰስ አለብን እላለሁ። ሁልጊዜ ግን በሳጥን ከታሸጉት አፈር ከተዳፈነባቸው ሟቾች ድንገት የሚከሰት የትንሣኤ ተአምርን እጠብቃለሁ። እናም ሁልጊዜ ከቀብር በኋላ ወደ ቤታችን ስናዘግም በተደጋጋሚ ወደ ኋላ የማየውና ጆሮዎቼንም ቀስረው ጥለን የመጣነው አዲስ ሟች ድንገት ከሞት ቢባንንና ቢጣራ ብዬ ነው። ከጊዜ በኋላ ታዲያ ይህ ምኞት ተሰምቶ የጠበቅኩት ተአምር በወልዱ ሲሳካ ይሁት ፋሲካ አልፎ በአንዱ የዳግማ ትንሣኤ ዕለት ወልዱ የተባለ ሰው አርፎ እንድገንዘው ተጠርቼ ቤቱ ተገኘሁ። ወልዱ ብቻውን የኖረ ወንደላት ጎልማሳ ነው። ግቢ ውስጥ የነበሩ ጥቂት ለቀስተኞች አልፊያቸው ወደ ውስጥ ገባሁ። ከዛን ቀን በፊት ገብቼበት የማላውቅበት የወልዱ ቤት ውስጥ በደንጋዛ ብርሃን በአንዱ ጥግ ተወነካክሮ የተሰቀለ መጋረጃ ጀርባ ተንጋሎ የተኛው አስክሬን የሚጠብቀው እኔን ነበር። የወልዱ አስክሬን በጠፍር አልጋ ላይ ሰማያዊ የሱፍ ጋቢ ለብሶ ተንጋሎ ከአንገቱ በላይ ፊቱን ብቻ ተገልጧል። በሰፈሩ አጥር በማጠርና ትንንሽ የእንጨት ዱካዎችን ጠርቦ በመሸጥ የሚታወቀው ወልዴ አሁን ፊቱ ላይ የሚነበበው ፍጹም እርጋታና ሰላም ነው። ጎንበስ ብዬ የገጽ ሰላም እንዲያግባባኝ በሚመስል መልኩ ተጠግቻየሁት። ያንን የመሰለ ሰላም በምድሪቱ ላይ ያለ እስከማይመስል ድረስ ፍጹም ሰላማዊ ረፍት ውስጥ ነበር። የሟቹ ፊት ላይ ብዙ ጊዜ ያጠፋሁ መስሎ ስለተሰማኝ ደንገጥ አልኩና አስከሬን ማጠቢያ ውሃና ባህር ዛፍ መቅረቡን ለማረጋገጥ ዙሪያዬን ቃኘሁ። ከዚያም ነጠላዬን ከትከሻዬ አንስቼ ወገቤ ላይ አሰርኩና የሹራቤን እጅጌ ሰብስቤ ወልዱ የለበሰውን ሰማያዊ ፎጣ ከላዩ ላይ ገፈፍኩት። የዛን ጊዜ ነው እንግዲህ ከተወለድኩ ጀምሮ ደንግጬ የማላውቀውን አይነት ድንጋጤ ደንግጬ ከማላውቀው አይነት ክውታ ጋር የተዋወቅኩት። ከፊቱ ተነስቼ አንገቱን፣ ደረቱን፣ ሆዱን ቃኝቼ ደርሼ ያረፍኩት ወንድነቱ ላይ ነበር። በዘመኔ ሁሉ ልጆች ሳልወልድ ወይ ሬሳ ስገንዝ ካልሆነ በስተቀር በሌላ አይነት መልኩ ያየሁት ወንድነት የለም። እንደ አንዲት ሴት የሴትነት በሬን አንኳኩቶ የማረከኝ የማውቀው ወንድነት የለም። ሕፃናትን ሳዋልድ ከእናታቸው ሆድ እንደወጡ ከሰው መሆናቸው ቀድሞ የሚጠየቀው ጥያቄ የጾታቸው ምንነት ነው። እግሮቻቸውን ከፍቼ የማየው እንትናቸውን ነው። እሱም ቢሆን ወንድ ወይንም ሴት የመሆናቸውን ነገር ለመለየት ነው እንጂ ከቅጽበት ለዘለለ ቆይታ ያተኮርኩበት አልነበረም። ወንዶች ሞተው ስገንዝም ቢሆን ሟሽሾ ከምብል ያለው ሀፍረተ ስጋቸውን ካፍንጫቸው፣ ከእጃቸው ወይንም ከሌላው የሰውነት ክፍላቸው ለይቼ ትኩረት ሰጥቼው አላውቅም። የወልዱ ወንድነት ላይ ግን ተሸንፌ እጅ ሰጥቶ ከምበል ብሎ በተኛበት ያልተረታ ብርቱነቱ፣ ያልከሰመ ግርማ ሞገሱ ይታያል። ለአፍታ እጄን ሰድጄ ቀና ላደርገው ፈለግኩና አዳፍ ነው እንደተውት አመድ ነው ብለው ሲያፍሱት እንደሚያቃጥል እሳት የሚለበልበኝ መስሎ ተሰማኝ። እጄን ሰበሰብኩ። ቀልቤን አረጋግቼ ስራዬ ላይ ለማተኮር ሞከርኩ። ጥቂት የባህር ዛፍ ቅጠሎች አንስቼ ውሃ በጆግ ቀድቼ ገላው ላይ አፈሰስኩና በያዝኩት ቅጠል ሰውነቱን ማሸት ጀመርኩ። ፍጹም ሰላም የሰፈነበት ጻዳ ፊቱ እያሳሳኝ፣ እቶን ወንድነቱ እየተፈታተነኝ፣ ሊታቀፍ የሚገባው ዘንካታን ለቀብር ማሰናዳት ቢያሳዝነኝ አንዲት ዘለላ እንባ ከዓይኔ ወርዳ ደረቱ ላይ አረፈች። ለወትሮ ቢሆን ሟቹ እንኳን ቢያሳዝነኝ ዳር ቁሜ ለቅሶዬን ጨርሼ እንባዬን አብሼ ግንዛቴን የሚጀምረው ሰው ዛሬ በማላውቀው ምክንያት በአጠባዬ መሃል እምባዬ የሟቹ ደረት ላይ ጠብ ብላ ከእምባዬ ጋር ተደባልቃ ፈሰሰች። እያጠብኩት ስለ ጊዜ አሰብኩ። እያጠብኩት ከዚህ ሰው ጋር በመንገድ ስንተላለፍ ስለ ተለዋወጥናቸው ጥቂት ሰላምታዎች አስታወስኩ። ጊዜ እንዲህ ይረፍዳል። በጥቂት ቃላት የሰላምታ ልውውጥ ብቻ ሰውን አውቀው ነበር ማለትም ዘበት ነው። ይህንን ሰው፣ ይህንን ወልዱ ከዛሬዋ ቀን በፊት ላውቀው ይገባ ነበር። እንደሚሠራው ወንበር በመልካም አናጢ የተቀረጸ የሚመስል ወንድነት ያለውን ይህንን ሰው ከዛሬ በፊት ማወቅ ነበረብኝ። ግራ በተጋባ ስሜቴ እንገንዤው ከጨረስኩ በኋላ ኩርሲ ወንበር ላይ ለመግነዙ ተጣጥፎ የተቀመጠ አቡጀዴ ጨርቅ አንስቼ
ጥፋቱን ዘረጋግቼ ላለብሰው ስል ጨርቁ ላይ ወዛም ቀይ ነጠብጣብ ተፈናጥቆበት አየሁ። ላፍታ ጨርቁን ወደ አይኔ አስጠግቼ ምን እንደፈሰሰበት ለማወቅ ሞከርኩ። ምንነቱ ግን ሊገባኝ አልቻለም። መመራመሬን ትቼ የወልዱን አካል አንስተው ባቡጀዴ እንዲጠቀልሉልኝ ከመጋረጃው ጀርባ ያሉ ሰዎችን ለእርዳታ ተጣራሁ። ሶስት ወንዶች ገብተው አስክሬኑን ባቡጀዴው ከተቀለሉልኝ በኋላ እኔን እዛው ሬሳው ጋር ትተውኝ ወጡ። እኔም በነጭ አቡጀዴ ጨርቅ ተጠቅልሎ የተንጋለለውን የወልዱን አስክሬን ቃኝቼ የመጨረሻ ስንብት ካደረግኩ በኋላ መጋረጃውን ገልጬ ልወጣ ስል በቅቤ የተሰራ የፍርፍር ጠረን አፍንጫዬን አወደው። ይህን እርምጃዬን ላፍታ ገትቼ ወደ ኋላዬ ዞሬ ያ የፍርፍር ጠረን ድጋሚ እንዲሸተኛ ነፈነፍኩ። ግን ከባህር ዛፍ ሽታና ከዕጣን ጠረን ውጪ ሌላ ሽታ አልነበረም። እኔም ከቤት ወጥቼ ከለቀስተኛው ምስር ጋር የሰርክ ዕለት ጨዋታዬን ልቀጥል ወደ ማድ ቤት አቀናሁ። ለቀብር ወደ ቤተ ክርስቲያን ስንሄድ እንደ ወትሮው ከሐዘንተኞቹ ኋላ ዘገምኩ። አስከሬኑ የማርገጃው ላይ ፍትሐቱን ጨርሶ አፈር ሊቀምስ ሲል ግን ወልዱ ከተንጋለለበት ሳጥን ውስጥ የማንኳኳት ድምፅ ተሰማ። ለቀስተኛው ለቅሶውን ላፍታ ገቶ ቀልቡና እይታውን ድምፅ ወደ ተሰማበት ሳጥን አደረገ። ሳጥኑ ከመንኳኳት አልፎ ከውስጡ የወልዱ ድምፅ ተሰማ። በዚህ ጊዜ ግማሹ ለቀስተኛ ሳጥኑን ለመክፈት ሲሯሯጥ፣ ገሚሱ ደንግጦ በቆመበት ደንዝዞ ሲገተር፣ የተቀረው ምን ጉድ መጣ ብሎ በየጥሻው ሊደበቅ ፈረጠጠ። እኔ በድንጋጤ ደርቀው ከቀሩት መሃል ነበርኩ። ተሯሩጠው ሳጥኑን ከከፈቱለት በኋላ ወልዱ እጅ እግሩ ታስሮ በተገነዘበት ሲወራጭ አገኙት። የተጠቀለለበትን አቡጀዴ ሲያነሱለትም ወልዱ ከረጅም እንቅልፍ እንደነቃ ሰው የመግነዙን ጨርቅ አገልድሞ ሙሉ ጤነኛ ሆኖ እምር ብሎ ከተጋደመበት ተነሳ። በዚያ የተሰበሰበው ሁሉ እልልታውን አቀለጠው። በለቅሶ ሄደን በሆታ ተመለስን። የዛን ሰሞን ሀገሬው ጉድ ሲል ከረመ። ወልዱም ከዚያን ቀን ወዲያ ፈጣሪ የታመመ አድን፣ የተጨነቀ አበርታ፣ ለአገልግሎትህ ከሰው ክፍያ አትቀበል ብሎኛል ብሎ የታመመ ባለበት ሁሉ የሚገኝ የነካውን ህመምተኛ ሁሉ የሚፈውስ የሕዝቡ መድኃኒት ሆነ። ከጥቂት ቀናት በኋላ ታዲያ በአንዱ ቀን ደጄ የተከልኳቸውን ኮባዎች ስኮተኩት ከኋላ የጥላ ከብዶኝ ዞር ስል ወልዱ የአጥሬን በር አልፎ ገብቶ ግቤ ቆሟል። ምንስ ቢሆን ገንዥው የለ? መጀመሪያ ፊቴን ዞሬ እሱ መሆኑን ሳውቅ መልአከ ሞት በአካል የመጣ እስከሚመስለኝ ክው ብዬ ደነገጥኩ። ልቤ መምታቱን ባያቆምም እየቆየ የሚሰማኝ ነገር ግን ድንጋጤ ሳይሆን ፍርሃት ነበር። በተስፋ መቁረጥ መሃል በመልአከ ሞት ትልቅ ጽላሎት ስር በሐዘን ከል ከለበሰ ጎጆ ውስጥ ከተከዘች ልቤ ላይ የተነሳ ምኞት ሕያው ሆኖ መፈጸሙ ገርሞኝ ብከርምም የምኞቴ ውል ከፊቴ ሲቆም ድንጋጤ ወረሰኝ። ውይ ወልዱ፣ ምን እግር ጣለህ? ደህና ዋልክ? አልኩት። ደህና ነኝ አሰግድ፣ የመጣሁት ላመሰግንሽ ነው። ያደረግሽልኝን ሁሉ ሰምቻለሁ። ብድርሽን በዓለም ለመመለስ ያብቃኝ አለኝ። ኧረ አይገባም ወልዱ አልኩትና ግባ ቡና ጠጣ አልኩኝ ምንተፍረቴን። እሺ ብሎ ቤቴ ሲዘልቅ ቤት ያፈራውን አቅርቤ ቡና ፈላውለት። አቀርቅሬ ቡናውን አከተምኩ። በቆይታችን ከአንደበታችን የወጡ ቃላት ቢኖሩ ጠጣ ያልኩት ግብዣዬና እሺ ያለኝ መልሱ ብቻ ነው። ግብዣዬ አብቅቶ ተሰናብቶኝ ሲወጣ ልሸኘው ተከተልኩት። የቤቱ በር ላይ ሲደርስ ፊቱን ዞሮ ደህና ሁኚ አለኝ። የዛን ጊዜ በቅርብ ርቀት አይኖቻችን ተጋጩ። የዛኔ ልቤ ላይ ታላቅ ውጋት ተሰማኝ። ሳናስበው ከንፈሮቻችን ተገናኝተው ነበር። ወልዱ ሊሄድ ካሰበበት አቅጣጫ በተቃራኒው ብድግ አድርጎ አቅፎኝ ወደ አልጋ ወሰደኝ። ወልዱ ተስፋ በቆረጥኩበት፣ ብቸኝነት እንደ ሰማንያ ሚስቱ ከእኔ ጋር በተፈራረመበት፣ ሐዘን እንደ ውሃ አጣጬ ቤቴን በወረሰበት ሰዓት ሁሉን የሚያሸንፍ ፍቅሬ ሆነ። የተመኘሁት ወንድነቱ በሴትነቴ አድሮ ወግ አሳየኝ። በፍቅር ስሸነፍ፣
በትህትና ወንድ ሆነልኝ። ና ከዚህ በላይ ምን ሻለሁ? ደስታ ቤቴ ከትሟል፣ አሴትም በቤቴ ከርሟል። ወልዱ በማግስቱ እቃውን ሰብስቦ ቤቴ ገባ። ሀገሬው ጉድ ብሎ እንደ ልማዱ የሐሜት ስንቁን ቋጥሮ በየቡናው ተሰየመ። እኔም ሐዘንተኛዋ ብቸኛዋ አሰግድ ከመባል ዳንኩ። አሁን እንሰራዬን አዝዬ ከውሃ ቀደታዬ ስመለስ የማንጎራጉረው የትካዜ ሙሾ ሳይሆን የፍቅር ግጥም ነው። ኑሯችን በመተጋገዝ አማረበት። ከሥራ ውጪ ያለኝን ሰዓት ከምወደው ወልዱ ጋር አሳልፋለሁ። ለሚሠራው በርጩማ የሚሆን እንጨት ለማምጣት ወደ ጫካ ሲሄድ አብሬው ሄጄ እኔም ማገዶ የሚሆነኝን እንጨት ይዤ መጣለሁ። ከዚያን ጊዜ በኋላ ከሐዘን ጋር ረዘም ላለ ዘመን አልተገናኘንም ነበር። ድጋሚ ከለቅሶና ከትካዜ ጋር የተገናኘሁት በዛች በሳባ እናት በሎሚ ምክንያት ነው። አሁን ሁሉም ነገር ጥሩ ሆኗል። አንዳንድ ያዋለድኳቸው እንቦቀቅላዎች ጎርምሰው ለያዥ ለገራዥ ሲያስቸግሩ ሳይ ጨቅላነታቸውን እያስታወስኩ ፈገግላለሁ። ለወግ ለማዕረግ ሲደርሱ ዳሩ ሲዳሩ ሲኳሉ ሲወልዱ ሲስሙ ግንባሯን ሳላጎድል ጣፌን ለእናቴ ክርስቶስ ሰምራ አስገባለሁ። ከሁሉ መካከል ግራ የሚያጋባኝ የዛች የሳባ ነገር ነው። ቀልቧ የት እንደሄደ አላውቅም። ምን እንደተጠጋት እንጃ። ብቻ ከራሷ ጋር አይደለችም። ባጠገቤ ስታልፍ ሰላም አትለኝም። የዛች እናቷ ነገር ልብ ይበላል። ግን የልጅቷ ሁናት ያሳስበኛል። ቀልቧን ያራቀው እንዲህ ወፈፍ ያደረጋት ሐዘን ብቻ ነው ማለት ይከብደኛል። አንድ ቀን እንጨት ልሰብር ወደ ጫካ ሲሄድ እንደ ልማዷ ባጠገቤ ተለጉማ አለፈች። ካለፈችኝ በኋላ ዞር ብዬ ቆሜ አየኋት። አካሄዷ ልክ አልነበረም። የቀሚሷ ነጭ ዝማዝምት ከዙሪያ ክብ ተነቅሎ ተንጠልጥሏል። ሁኔታዋ ግራ እንደገባኝ ቆሜ ባይኔ የሸኘኋት። ወደ ጫካው ገብቼ እንጨቴን ከሰበርኩኝ በኋላ ለማሰሪያ ያስኩት ገመድ አጥሮኝ መቀጠያ ልጥ ፍለጋ ገባሁ እና አይኔ አንድ ጨርቅ ላይ አረፈ። ቀርቤ አነሳሁትና ገመዴ ላይ ቀጥዬ እንጨቴን አዝዬ ወደ ቤቴ ማዝገሜን ቀጠልኩ። በዚህ መሃል ቅድም ሳባን ያገኘሁበት ቦታ ስደርስ የተተረተረው የቀሚሷ ዝማዝምት ትዝ አለኝ። እንጨቴን ከጀርባ ያውርጄ ጫካው መሃል አግኝቼ ገመዴ ላይ የቀጠልኩት ጨርቅን አየሁት። የደም ነጠብጣብ ያለበት ነጭነቱ የወየበ የአቡጀዴ ጨርቅ ነው። ከሳባ ቀሚስ ዝማዝምት ተገንጥሎ የቀረ ጨርቅ ነው። ይህኔ የሳባ አረማመድ ሚስጥር ተገለጠልኝና እንጨቴን በፍጥነት አዝዬ ወደ ቤቴ ሄጄ ሸክሜን ጣልኩ። ቁፍ ካለች ዶሮዬ ስር አንድ እንቁላል አንስቼ ወደ ጫካው ተጣደፍኩ። ጨርቁን ያገኘሁበት ቦታ ደርሼ እንቁላሉን ላፈርጥ፣ የትም ጫካ መሃል ክብሯ የሄደው ሳባ መጋኛ እንዳይለክፋት ሮጥኩ። ሎሚና ስንብት። ዳርዳሩ በቀይ ዝምዝማት ያጌጠ የአያቶቼን መኝታ ቤት መጋረጃ ገልጬ ገባሁ። ባሏን በሞት ካጣች በኋላ ብቻዋን የምታድርበት መኝታ ቤቷ የሆነ አይነት ሩቅ ዘመን ሩቅ አገር ጠረን ነበረው። የሆነ አይነት ማዕት ጣንድ ብልቅ፣ የሆነ አይነት ሳፍሮን አበባ፣ የሆነ አይነት አልባስጥሮስ፣ የሆነ አይነት የመን፣ የሆነ አይነት ደግሞ ፋርስ፣ የሆነ አይነት ሜሶፖታሚያ፣ የሆነ አይነት መካከለኛው ምስራቅ። በእርግጥ እነኛ ሀገራት ምን ምን እንደሚሸቱ ባላውቅም የአያቴ መኝታ ቤት ግን እንዲያ እንዲያ ይሸተኝ ነበር። የዛን ዕለትም መኝታ ቤቷ ያው እንደተለመደው መካከለኛ ምስራቅን እየሸተተ ነበር። ከወትሮ በተለየ ሁኔታ ግን በስስ ሐምራዊ ጉም ተሞልቶ ነበር። መኝታ ቤቷ መሃል ላይ የተንሰራፋው ትልቅ የእንጨት አልጋ ላይ ኩስስ ብላ ተኝታለች። ወደ ተኛችበት ቀርቤ በደበዘዘውና ሐምራዊ ባጠላበት ብርሃን ቁልቁል አየኋት። ፊቷ ላይ የሚነበበው ጸጥታ ነው። መንፈሷ እጅግ ሰላማዊና ሊቀሰቅሱት ሊረብሹት የሚያሳሳ አይነት ነበር። ከዛ ሰላሟ ውስጥ ልቀሰቅሳት ልቤ እምቢ ሲለኝ መኝታ ቤቷን ለቅቄ ተመልሼ ወጣሁ። ግቢ ውስጥ
ምን ቸገረኝ ከተባለችው ያያቴ አገልጋይ በስተቀር ማንንም አልነበረም። ቀኑ የምታባባ የጥቅምት ፀሐይ ለስለስ ብላ ይወጣችበት ቀን ነበር። በግቢው አጥር ዙሪያ መሬት ላይ ከተኮለኮሉና ያካባቢው ሰዎች ለምክክር ወደ ወንዳያቴ ጋር ሲመጡ አረፍ ከሚሉባቸው የእንጨት ወንበሮች መካከል አንዱ ላይ ሄጄ ፀሐይ ለመሞቅ ተቀመጥኩ። ከጥቂት ጊዜ በኋላ ምን ቸገረኝ ወደ ትልቁ ቤት ስትገባየዋት አፍታ ቆይቼ ታላቅ ጮህቷን ሰማሁ። ከተቀመጥኩበት ተነስቼ ወደ ጎጆ ቤት ወረድኩ። ምን ቸገረኝ እጇን ዘርግታ እየጮኸች እትዬ ሞቱ እያለች ከቤቱ ስትወጣ እኔ ልገባ ስታደፍ በሩ ላይ ተጋጨን። ያቴን መኝታ ቤት መጋረጃ ገልጬ ገብቼ ቁልቁል ሳያት ቀደም ተከርነው የነበሩ አይኖቿ በሰፊው ተከፍተው ጣራ ላይ ፈጠዋል። የሚያስፈራ ድርቀት ነበራቸው። ደንግጬ ወደ ኋላ ያፈገፈኩ። ሞትን ለመጀመሪያ ጊዜ የተዋወቅኩት በያቴ አይኖች በኩል ነበር። ያቴ ከሞተች በኋላ አዲስ አበባ የነበረችው የእናቴ ታላቅ እህት ላሳድጋ ስትል እድሜ 10 ቢሆን ነው የእናቷን ለቅሶ ገጠር ሰነባብታ አዘኗን ካወጣች በኋላ ወደ አዲስ አበባ ስትመለስ ይዛኝ ተመለሰች። ከቀናት በኋላ የታዘብኩት ነገር ቢኖር የዛች የመወዳት አያቴ የመጀመሪያ ሴት ልጅ ከቅላቷ በስተቀር ከአያቴ ጋር የሚያዛምዳት የሚያመሳስላት ምንም ነገር እንደሌለ ነው። ይቺ ሴትዮ እኔ አስተምራታለሁ አሳድጋታለሁ ብላ እጄን ይዛ መጣ የዘመድ አገልጋይ አደረገችኝ። ለራሴ ባያት እጄ ተቀማጥ ያደግኩ የእንጀራ ጠርዝ እጄን የሚቆርጠኝ አይነት ነበርኩና አዲሱን አኗኗሬን ለመልመድ ተቸገርኩ። ያንን ዘመን ያለፍኩት በፍቅረኛ አይዞሽ ባይነት ነው። እሱ ትምህርቱን ጨርሶ አስተማሪ በሆነ በአመቱ እንጋባ ሲለኝ አይኔን ሳላሽ አገባሁት። ይሄው እስከዛሬ ልጆች አፍርተን ደስ በሚል ፍቅር አብረን እየኖርን ነው። ቤቴ ዓለሜ ነውና ልጆቼና ባሌም ከምንም ነገር የበለጠ ዋጋ የሚሰጣቸው ናቸውና እሱን እያዩ ሊተቹኝ የሚሞክሩ አይጠፉም። ለልጆቼ የሞነውንና የምንሳፈሰፈውን እያዩ ምን ነው በተለየ ቀዳዳ ነው እንዴ ወለድሻቸው ይሉኛል ጓደኞቼ። ይህንን ሲሉ ታዲያ አይገባቸውም። የኔ 3 ልጆችና አንድ ባል ከዓለም ህዝብ ቁጥር እንደሚበዙብኝ አይረዱኝም። የቤቴ ዙሪያ ክብ ከዓለም ክበብ እንደሚሰፋ ይገለጥላቸው። ወጥቼ እስከመመለስ ወደ ቤቴ የሚወስደኝ መንገድ 360 ቀን ውደት ካለው ምህዋር ዘልጎ ልቤ እንደሚሰቀል አያውቁም። ያንቺ በተለየ ቀዳና ነው እንዴ ተወለዱት ብለው ለልጆቼ ባለኝና ትነት ስሜት ላይ ቅጥ ያጣ አስተያየት ለሚሰጡኝ ሰዎች ለኔ ልጆቼ ከሁሉም ነገር የሚበልጡብኝ ከምንም የማላወዳድራቸው የተለዩ ፍጥረቶቼ መሆናቸውን ላስረዳ ፈልግና ብዙ ጊዜ ካፌ ላይ መልሰዋለሁ። ለስሙ እነሱም ወልደናል ይላሉ። ተወልደናል ብለው ከስር ከስራቸው የሚሯሯጡ ልጆችም አሏቸው። እንደወለዷቸው የሚሰማቸው ግን አይመስለኝም። ገና ከምድር ብቅ ሳይሉ ሴቶቹን ባምባ ለባምባ ውሃ መቅዳት፣ ገሚሶቹን ምድጃ ስር እንጀራ ጥፍጠፋ፣ ወንዶቹን ደግሞ እረኝነትና እንጨት ፈለጣ እጣ ፈንታቸው አድርገው ይሾሟቸዋል። እንዲህ ከሚሉት መሃል ለባሏ የሰራችውን ክትፎ ከተቀመጠበት ጣባ ላይ 2 ጊዜ ስትጎርስ አግኝታት መቆያ ግላ የልጇን አፍ በሳት የለኮሰችው ወርቄ የምትባል ሴት ሁሉ ትገኛለች። ከልጆቼና ከባሌ ቀጥሎ በግቤ ውስጥ የተከልኳቸውን አትክልቶች ወዳለሁ። ልጆችሽን ጥሪ ብባል ሳባ፣ ትህትናና ተምኔት፣ ጤና አዳም፣ ናና ቅጠል፣ በሶ ብላ፣ ሮዝመሪ እያልኩኝ መዘርዘር አይቀርም። በዚህ ውርጭ በነገሰበት ሀገር እንደ አራስ እንደ ጨቅላ ሸፋፍኝ ያሳደግኳት አንድ ግር የሎሚ ዛፍም አለች። ሁልጊዜ ካጠገቧ አልጠፋም። ስኮተኩታት፣ ውሃ ሳጠጣት፣ ግቤ ውስጥ ካሉት ከሁሉም አትክልቶች የበለጠ ጊዜና ትኩረቴን እሷ ላይ ሳጠፋ ያየችኝ ትልቋ ልጄ እማማ ግን በጣም ራስ ወዳድ ነሽ፣ ስሟና ስምሽ ስለሚመሳሰል ነው አደል ሎሚዋን ብቻ የምትንከባከቢው ትለኛለች። ከሁሉ የተለየ የሎሚ ዛፍ የምቀርብበትን ምክንያት ግን እኔም አላውቀውም። ምናልባት ልጄ እንዳለችው ሞክሼ ስለሆነን ይሆናል። እንዲህ ጥሩ እናት፣ መልካም ሚስት ሆኜ እየኖርኩ ሳለ ግን የባሌና የልጆቼን ፍቅር አጣብቤ ያስኩበት ልቤን ህመም ጎበኛት። ለረጅም ጊዜ በጠና ታመምኩ።
አገሬው ሳይሰለች ተመላልሶ ጠይቆኛል። ለዋልኩለትም ላልዋልኩለትም ሙለታ ወገቡን አስሮ አስታሙኛል። በህመም በተያዝኩባቸው ቀናት የገባኝ ነገር እዚህ ምድር ላይ ከሁሉ የበለጠ እጅግ ውዱ ሀብት ጤና መሆኑን ነው። የጠፋ ጤናዬን ለመመለስ ከሐኪም ቤት ወደ ሐኪም ቤት ከጸበል ጸበል ብንከራተትም እንደ ቀልድ ከተኛሁበት አልጋ ቀና ማለት ተሳነኝ። ህመም እያናወዘኝ የሚወስደኝ ሸለብታ በቅዠት የተሞላ ነበር። የታሳስ ማርያም ቀን ጥቁር ውሻ አባሮ ሲነክሰኝ ከእንቅልፌ ባነንኩ። በማግስቱ ጎረቤቴ ቀለ ማርያም በጠዋት መጣ። ጻዳ ነጭ የለበሰች ሴት በህልሜ መጣ፣ ሎሚ ለምን ጥላኝ ሄደች? አድናት ነበር እኮ አለችኝ ብላ ነገረች። የመወዳት ማርያምዬ በዕለተ ቀኗ በምስኪኗ ጎረቤቴ በሞክሸዋ በኩል መልእክት ስታደርሰኝ እኔም ያኔ መጨረሻው እንደተቃረበ ገባኝ። ጻድቃኔ ማርያም እናቴ መልእክቷን ልካብኝም አልቀርም ብዬ ከልጄ ጋር ዳቦ ቆሎ ስቆርጥ ለጸበል ስሰናዳ ከረምኩ። እኔ ጓዜንና ስንቄን ሸክፌ ጻድቃኔ ከመሄዴ በፊት ግን የክንፎቹ ርዝመት ከፀሐይ መውጫ እስከ ፀሐይ መጥለቂያ የተዘረጋ ጽልመተ ሞት በቀናቶቼ መሃል ተገትሮ አየሁት። በመጀመሪያ ያ ቀን ብሩህ ይመስል ነበር። ወደ ውጪ ስወጣ ግቤ ቢጫ መሳይ ደመና ለብሷል። ይህንን ሳይ ጎረቤቴ ቀለ ማርያምን ጠራዋትና ምንድነው የሚታየኝ ቢጫ ነገር አልኳት። መጀመሪያ የደነገጠች መሰለኝ። ከዛ ቆይ መጣሁ አንቺ ገብተሽ ተኚ አለችኝ። እኔም ተመልሼ ቤት ገብቼ መኝታ ቤት ላይ ጋደም አልኩ። እሷ ወዲያው መጣ ወንበር ስትባ አጠገቤ ተቀመጠች። ትንሽ ቆይቶ ልቤን ጭንቅ ይለኝ ጀመር። ትንሿ ቤቴ የማትችለውን ግዙፍ እንግዳ ቤቴ ውስጥ እንደገባ ተሰማኝ። አዎ ራሱ ነበር፣ መልአከ ሞት ነበር። በዛ አስደንጋጭ ግዙፍነቱ ደጄ ቆሞ ነፍስሽን አምጪ ጊዜሽ ደርሷል ሲለኝ ከአንደበቴ የወጣው ቃል ልጆችስ ነበር። ልክ ይህንን ስናገር መልአከ ሞት ካፌ ተቀብሎ እነሱም ከአንቺ ጋር ይምጡ ሲል ጠየቀኝ። አይ ለማን ትቻቸው ይሄዳለሁ ልጆቼ ሩቅ አገር ስል መልሼ የጠየቅኩት። ይህኔ መልአከ ሞት ፈገግ ብሎ ጊዜው ሲደርስ የሚደረገው ሁሉ ይደረጋል፣ እንዴት ወዴት ተብሎ አይጠየቅም አለኝ። መልአከ ሞት ጨክኖ ሊወስደኝ መሆኑን ስረዳ በቤቴ ውስጥ ያልነበሩትን ባሌንና ልጆቼ እንድሰናበታቸው እስከ ቀብሬ ድረስ ነፍሴ እዚሁ የምታንዣብብ ካልሆነ ሥጋዬን ለቃ እንደማትወጣ አስረግጬ ነገርኩት። በየት አገር ነው ሞት ከፍጡር ጋር ሲደራደር ሰምተሽና አይተሽ የምታውቂው? ከፍጡር ጋር ሲደራደር ሰምተሽና አይተሽ ታውቂያለሽ እንጂ አለኝ፣ በዛ ግዙፍነቱ አቆልቁሎ በተኛሁበት እያየኝ። እኔ ግን አስፈሪው ግርማው ልጆቼን ከመለየት በልጦ አላስበረገገኝም ነበር። ስለዚህ ደፈር ብዬ ቃል ግባልኝና ልሙትልህ አልኩት። ሰማሽ መቤት ሎሚ፣ ልሙትልህ አትበኝ። ለእኔ አይደለም የምትሞችው፣ እኔ መልእክተኛ ብቻ ነኝ አለኝ። አይ እንግዲህ ቃል አልገባም ካልከኝ ነፍሴም ከሥጋዬ አትለይም። የአንተ መልእክት የሚደርሰው ሥራም የሚሳካው በአስደንጋጩ ግርማህ አስበርግገኝ ሳይሆን ተስማምተንና ስፈቅድ ነው ብየው እንደ ዘበት ፊቴን ወደ ግድግዳው መለስ አደረግኩኝ። ግትር አቋሜን ተረዳ መሰል ግዙፉና አስፈሪው መልአከ ሞት ከእኔ አቅመ ቢሷ ጋር ይደራደር ገባ። ወይ ግሩም! ምን አይነት ሰው ነሽ አንቺው? በዚህ ሥራዬ ብዙ አይነት ሟቾች የመጨረሻ ቀንና አቋም ለማየት የተመረጥኩኝ፣ በዚህ መንገድ ሕይወቴ ሙሉ ብኖር እንደ አንቺ አይነት ተደራዳሪ ሰው ግን ገጥሞኝ አያውቅም አለኝ። ተናገርኩ እንግዲህ አልኩት። ፊቴን ወደ እሱ ሳልመልስ ፍርጥም ብዬ በቃ እንዳሻሽ እንደ ፍቃድሽ ይሁን አለኝ። እዚህ ጋር ነፍሴን በፈቃዴ ከሥጋዬ ለየኋት ብል እብለት ይመስላል እንጂ የሆነ ሁሉ እንደዛ ነው። ሁሉ የተፈጸመው የተከናወነው በስምምነት ነው። ነገረ ነፍስ። ከአፍታ ቆይታ በኋላ መልአከ ሞት ምድር የሚከድኑ የሚመስሉ እጆቹን በላይ ሲያንሳፍፍ ከተወለድኩ ጀምሮ ከተሰፋልኝ
ከማውቀው አካል ላይ ተመንጭቄ የመላከ ሞት መዳፎች መሃል ቁጥት አልኩ። መላከ ሞት ነፍሴን ከእርቦ ላይ እንደተቆነጠረች አንዲት ጥሬ በፍኙ መሃል አስቀመጣት። መላከ ሞት መዳፍ ላይ ሆኜ ቁልቁል ስመለከት የተዘረጋውን በድኔን አየሁት። አንገቴ ወደ ቀኛ ዘንብሎ አይኔ ኮርኒሱ ላይ ተተክሏል። አጠገቤ ተቀምጣ የነበረችው ቀለ ማርያም እጄን እግሬን እንዳብሳ በድንጋጤና በጩኸት ሰው እየተጣራች ከቤት ውስጥ ወጣች። ነፍሴ እኔ በመላከ ሞት ግዙፍ መዳፍ መሃል ሆኜ አውራ ጣቷን ተደግፋ ተደግፌው ቁልቁል ሁሉን እያየች እያየሁ ነበር። የመንደሩ ሰው ሁሉ ግልብጥ ብሎ ወጥቶ ግቢያችንን ሞልቶ ያለቅሳል። ፀሐይ የምትባል ጎረቤቴና ትያሰገድ የምትባል አዋላጅና ገናሽ ሴትዮ የተጋደመ በድኔን አራቁተው በውሃና በባህር ዛፍ ቅጠል አጠቡኝ። የተራቆተ ገላዬን አጥበው ሲገንዙኝ ከዚህ ሁኜ እያየኋቸው አካሌ ላይ ካለ ከልካይ ማዘዛቸው ቅር አሰኘኝ። እይታዬን ከእነርሱ ላይ አንስቼ ኩሽና አካባቢ የሚርመሰመሱ የሰፈር ሴቶችን መቃኘት ጀመርኩ። በሰፌድ ምስር የሚለቅሙ፣ ባቄላ የሚቀቅሉ፣ ጤፍ የሚነፉ፣ ሊጥ የሚያቦኩና አረፈችው እያሉ የሚያለቅሱ ጎረቤቶቼን ሳይ የራስን ሞት ማየት የሌላ ሰዎች ለቅሶ ላይ ከመታደም የበለጠ እንደሚያባባወቅኩ። ከዚያ እነሱን መመልከት ትቼ ግቢው መሃል ድንኳን ለመትከል የሚፍጨረጭሩ ገለምሶችን ማየት ጀመርኩ። በዚህ ሁሉ ሰው መሃል ግን ባለቤቴንና ልጆቼን አላየኋቸውም። ልጆቼና ባሌ የተፈጠረውን ገና የሰሙ አይመስለኝም። ባለቤቴ ከሄደበት ሥራ፣ ልጆቼም ካሉበት ትምህርት ቤት ገና አልመጡም። እስከሚመጡ እስከማያቸው እነሱ ባያውቁም እስከምንሰናበታቸው ድረስ የመላከ ሞት ሀገር የሚያክል መዳፍ መሃል የተሰቀለች ነፍሴ ነፍሷ ተሰቀለ። በዚህ ጊዜ ከሩቅ ሎሚዬ እናቴ የሚል የለቅሶ ድምፅ ሰማሁ። ድምጿ እየቀረበ ሲመጣ እንዲህ የምታለቅሰው የልጄ ሳባ ጓደኛ ሳምሪ መሆኗን አወቅ። ሳምሪ እሷ እንደ እናቷ የምትወደኝ የምትንገበገብልኝ፣ ባልወልዳትም እንደ አራተኛ ልጄ የማያት ልጄ ናት። እኔም ሁልጊዜ ከትምህርት ቤት ሲመለሱ ለእሷና ለሳባ ምሰራላቸውን ፍርፍር ትወደው ነበር። ወደፊት ሳረግዝ የሚያምረኝ የአንቺ ፍርፍር ብቻ እንደሆነ አውቃለሁ ትለኝም ነበር። ወደፊት ስታረግዝ ወግ አላሳያትም። እንግዲህ አማረኝ ብትል እንኳን አምሮቷን እንደማላዋጣላት ሲገባኝ ገና ወደፊት ለሚከሰተው የእርግዝናና የአምሮት ዘመኑ አዘንኩ። አዎ ሳምሪ እንደ እናቷ የምትወደኝ እንደ ልጆቼ የምሳሳላት ልጄ ነበረች። ሳምሪ ግቢ ውስጥ ከገባች በኋላ መሬት ላይ እየተንከባለለች ማልቀስ ጀመረች። ጎረቤቶቼ እሷን ደግፈው እየወደቁ እየተነሱ አብረዋት ያለቅሳሉ። ሁሉም ሰዎች አሳዘኑኝ። እኔን በማጣታቸው ደረታቸውን የሚደቁ፣ ጸጉራቸውን የሚነጩ፣ እንባቸው እንደ ጎርፍ የሚወርድ ጎረቤቶቼን፣ ለቀስተኞቼን ከዚህ ሁኜ ሳያቸው እጅግ እጅግ አዘኑልኝ። ለካ ሁሉን ከላይ ሆነው ሲያዩት አንጀት ይበላል። እግዜር ግን ምን ይሰማው ይሆን? ዕለት በዕለት የሰውን ሕይወት ከዛ ሆኖ ማየት፣ ምድርንና የሰው ልጅን ከፈጠረ ጀምሮ ሰርክ ዕለት ሳያቋርጥ ያየው የሰው ልጅ ኑሮ ቲያትር የሰጠውን ሕመም እንዴት ቻለው? ልጆቼን ባሳደግኩበት፣ አትክልቶቼን ተንከባክቤ ባጸደግኩበት ግቢ ውስጥ ለቅሶና ዋይታ ነገሰ። ሐዘናቸው መልአከ ሞት መዳፍ ላይ የተጣበቀች ደቂቃ ነፍሴን አንጀቷን በላት። እንዳልኩት ሁሉ ከላይ ሆነው ሲያዩት ልብ ይላል። ብችል የእያንዳንዳቸውን እንባ እየዞርኩ ባብስ ደስ ይለኝ ነበር። ብችል ነፍሴን ከመልአከ ሞት መዳፍ ወርውሬ እዛ በመጋረጃ ጋርደው ዕጣንና ወይራ እያንቦለቦሉ ከሚያጤኑት አካል ጋር ባዋህደውና የሚለቀሰውን ሁሉ እልል ባስ ባለ ወድ ነበር። በዚህ መሃል ወልዱ የሚባል የሰፈራችን እንጨት ጠራቢ በሁለት ወታደሮች የሬሳ ሳጥን ተሸክሞ ግቢ ውስጥ ሲገባ አየሁት። ወልዱ ለከተማ ሰዎች በሕይወት እያሉ መቀመጫ ወንበራቸውን፣ ሲያልፉ ደግሞ የሬሳ ሳጥናቸውን የሚያዘጋጅ አናጢ ነው። መልአከ ሞት መዳፍ መሃል አውራ ጣቱን ተደግፎ እንደው እስከ ዛሬ ይሄ ወልዱ የተባለ ሰው የዋለለትን ውለታ ይሄ ሁሉ ሟች ቀና ብሎ ቢያመሰግነው ምን ነው እያልኩ እያለ የማስበውን መልአከ ሞት ሲሰማኝ ተሰማኝ። ይልቅ አሁንም ጥቂት ፈቃድሽ ይሞላ ዘንድ ልተባበርሽ አለኝ። ወደ አካሌ ተመልሼ ለቀስተኞቹን እልል እናስብላቸው፣ ከጥልቅ እንቅልፍ እንደ መንቃት አባነህ ወደ ሕይወት ልትመልሰኝ ነው አልኩት።
የአንቺማ ቀን ተቆርጧል ወይዘሮ ሎሚ። ይቺ ቀን አንቺ ሳትፈጠሪ በፊት በታሪክሽ ውስጥ የተጻፈች ነች። ይህን ቀን መሻር የኔ ሥልጣን አይደለም፣ ግን ከሄድሽበት የሞት ሀገር ድንገት ተመልሰሽ ይሄ የሐዘን ድባብ ጠፍቶ በፌሽታና በደስታ እንዲተካ ወዳጆችሽ ያዘቀዘቀባቸውን ነጠላዎች ያደገደጉትን ፎጣ ፈተው በደስታ እንዲዘሉ የተመኘሽውን ከባለ ውለታዎችሽ መሃል በአንዱ ጎረቤትሽ ላሳካልሽ ቃል ልግባልሽ አለኝ። እኔ ስለ ልጆቼ የምትመልሰኝ መስሎኝ ነበር። ግን ይሁን፣ ለደግ ጎረቤቶችስ ቢሆን ሐዘናቸውን ወደ ደስታ ከለወጥክልኝ ሌላ ምን እፈልጋለሁ? አመሰግናለሁ እንጂ ብየው ከእርሱ ፊቴ መለስኩ። በእኔ ሞት ምክንያት ወደ ተሰበሰበው የመንደር ሰው፣ ወደ ቡና አጣጮቼ፣ ወደ ጎረቤቶቼ፣ ወደ ወዳጆቼ ማየት ጀመርኩ። ይሄኔ ባለቤቴ ተስፋዬ በሥራ ባልደረቦቹ ታጅቦ ወደ ግቢው ሲገባ ተመለከትኩ። ተስፋዬ የልጅነት ባሌ ነው። ስደነግጥና ስምል የምጠራው የእሱን ስም ነው። በንግግሬ መካከል ተስፍሽ ይሙት ካልኩ በቃ ነገር ሁሉ አበቃ ማለት ነው። ሐቄ ነው ተስፋዬ። ስደነግጥም ተስፋዬ ድረስ እላለሁ። ያኔ ያስደነገጠኝ ነገር ሁሉ ድራሹ ሲጠፋ ይታወቀኛል። ባሌ አጠገቤ ሆኖ ሁሉ እያየሁት እየዳበስኩት ሩቅ አገር ያለ ያህል ይናፍቀኛል። አንዳንዴ ትኩር ብያየውና አሁንም በሳምንት ሁለት ሶስት ጊዜ ደብዳቤ ልክልኝ የነበረበት ሀገር ነው እንዲህ ያለው። እንዲህ አጠገቤ ሆኖ ናፍቆቱ ሊገለኝ የሚደርሰው ምን ሆኜ ነው ትላለች። ተስፋዬን መጀመሪያ ስትዋወቀው ገና የ14 ዓመት ልጅ ሆኜ የምታሳድገኝ አያቴ ሞታብኝ ልጇ ወይንም አክስቴ ብላ አምጥታኝ እሷ ቤት ስኖር ነው። ገና ሀገሩን የረገጥኩ ሰሞን አንድ ማለዳ የአክስቴ ግቢ ውስጥ ከልጆቿ ጋር ቁጭ ብላ ፀሐይ ስንሞቅ በውጭ በኩል አጥር ላይ ተንጠልጥለው ግቢ ውስጥ ወዳለነው ወደ እኛ የሚያዩ ሶስት ታዳጊ ወንዶችን አየሁ። ከሶስቱ ልጆች መሃል ላይ ያለው ልጅ ደግሞ እኔም ብቻ የሚያይ ይመስል ነበር። ረዘም ላለ ጊዜ አፍጦብኝ ከቆየ በኋላ ፈገግ አልኩ። ፈገግ አለ። ይህ በአጥር ተንጠልጥሎ ባየኝ የአመድ ቀን የገዛልኝ ታዳጊ ረዘም ላለ ጊዜ አፍጦብኝ ከቆየ በኋላ ፈገግ አለ። ይሄ በአጥር ተንጠልጥሎ ባየኝ የመጀመሪያ ቀን የፈገግልኝ ታዲያ ተስፋዬ ነበር። ከዚያን ቀን ጀምሮ ታዲያ ላገኘው ሰው ሁሉ ሚስቴ የምትሆነው ልጅ አገኘኋት ሳያት ልቤ ነው ትርትር ያለው እያለ መንገር፣ ማናት እሷ ብለው ለሚጠይቁት እኔን መጠቆም ስራዬ ብሎ ያዘው። በዚህ ድርጊቱ የሰፈሩ ልጆች ቢያበሽቁኝም የተስፋዬ ሚስት እያሉ ሲጠሩኝ የተናደድኩ ብመስልም በውስጤ ግን እኔም የወደፊት ባሌ የልጆቼን አባት እርሱ ነው እል ነበር። ተስፋዬ ባሌ ብቻ ሳይሆን የዕድሜ ዘመን ጓደኛዬም ነበር። ተጋግዘን ልጆቻችንን እናሳድግ ነበር። እኔ አትክልቶችን እንደምወደው እሱ ደግሞ ስዕል ይወዳል። ግቢያችን እኔ በተከልኩት ናና ጠረን ቢታወድ፣ ቤታችን ግን ቀለም ቀለም ነበር የሚሸተው። ከሁሉም ነገር ውስጥ ስዕል የሚባል ሐሳብ ማኖር የሚችል ሰው ነው። ሌላው ቀርቶ የሐሳቡ እንዲሞላ ለምኞቱ መሻት የቤተ ክርስቲያን ደጅ ደርሶ ሲማጸን አታየውም። ሌላው ቀርቶ የሐሳቡ እንዲሞላ ለምኞቱ መሻት የቤተ ክርስቲያንን ደጅ ደርሶ ሲማጸን የሚሳለው ስዕል ነው። አስታውሳለሁ ሦስተኛ ልጃችንን በሰላም እንድንወልድ ተስሎ የተወለደች ጊዜ ለክርስቶስ ሰምራ ቤተ ክርስቲያን በአቡጀዴ ላይ ጠቅልለው ከሰዓት የኢየሱስ ስቅለት ስዕልን ሰርቶ ስዕለቱን ሲያስገባ ልጇ ሳባ ታዲያ ቄሶቹ በሴቶቹ በኩል ግድግዳ ላይ ያኖሩትን ያህል ይህንን አባቷ የሠራውን ምስል ባየች ቁጥር ገና ሲሠራ ጀምሮ ታውቀዋለችና የቤተ ክርስቲያንን ነገር በተገናኘን ጊዜ ሁሉ አየሽው አይደል እማዬ፣ አባዬ የሠራውን ኢየሱስ እያለች ታሳየኝ ነበር። እኔ የምረሳው የመሰላት ደግሞም በአባቷ እየኮራች ገና አድገው የሚደርሱበትን የሚሆኑትን በቅጡ ባላውቀውም በእንዲህ ያለ ትንንሽ ምክንያቶች ግን የሚኮሩብን ልጆች እንዳሳደግን ይሰማኝ ነበር። አሁን ሁሉ አልፎ የልጃገረድ ባሌ ማልቀስ ከአቅሙ በላይ ሆኖበት ነው መሰለኝ ግራ ተጋብቶ ቆሟል። ድንጋጤው እንዳለቀቀው ያስታውቃል። ትንሽ ቆም ብሎ እጆቹን ያፍተለትልና ድንገት ቁጭ ብሎ ጉድ አደረገችኝ ይላል። በንዴት ያጨበጭባል። ከዚያ ደግሞ በዚያ ሁሉ ለቀስተኛ መሃል እጁን ጉንጩ ላይ አድርጎ በትካዜ ልም ይላል። ቆይቶ ግን ከተቀመጠበት ተነስቶ
ድምፅ አውቶ እያለቀሰ ወደ ቤት ገባ። ተስፋዬ ቤት ውስጥ ገበና አስከረኔ በተቀመጠበት መጋረጃ ዙሪያ እየዞረ እጆቹን ወደ ኋላ አጣምሮ ማልቀስ ጀመረ። ገረመኝ። ነፍስ ስታይ ለካ ጣራና ግድግዳ ይከልላትም። ለካ ሁሉ የሚሸፈንብን ከስጋ ጋር ስንሆን ነው። ሁሉ የሚከብደው ለስጋ ነው። ነፍስ ብቻዋን ትንሽ አምላክነት አለባት መሰለኝ። ቤቷ ውስጥ የሚያለቅስ ባሌን ለማየት ጣሪ አላገደኝም። ኩሽና በጭስ እየተጨናበሱ የሚያለቅሱልኝ ጎረቤቶችን ለማየት ግድግዳ አላገደኝም። ሁሉ ነገር ፍንትው ብሎ ይታየኛል። ሁሉን እንደዛው ሳየው ደግሞ ሰው ሆኖ መኖር ቀለለብኝ። እይታዬን ወደ ባሌ መለስኩ። በዚህ መሃል አካሌን ያስተኙበትን ሳጥንና የገነዙበትን ጨርቅ አልፌ አተኛኘቴን አየሁ። አሳዝናለሁ። አካሌ ላይ የአቅመቢስነትን ሁኔታ ያለሁ። እጆቼን አነባብረው አስረዋቸዋል። አፍና አፍንጫዬን በጥጥ ደፍነዋቸዋል። በዚህ ጊዜ እዛ የተጋደመ አካሌን ቀሪ ጉዞ ማሰብ ጀመሩ። አሁን ተሸክመ ወስደው ቤተ ክርስቲያን ጓሮ ቀብረውኝ ይመለሳሉ። ይህንን ሳስብ ደነገጥኩ። አካሌ የተኛበትን ሳጥን ተሸክመው ሲሄዱ እያንገላቱ ከግራ ቀኝ ከሳጥኑ ጋር እንደሚያላተሙኝ ሲገባኝ ደነገጥኩ። ወደ ጥልቁ ጉድጓድ ከተውኝ። ከላይ ድንጋይና አፈር ሲያለብሱ ሳስባቸው የምታፈን መስሎኝ ነበር። ቀብረውኝ ከተመለሱ በኋላ ሊሰማኝ ስለሚችል ብቸኝነት አስቤ ደነገጥኩ። ከመሬት በታች አካሌ ስለሚጋፈጠው ጨለማ አስቤ ደነገጥኩ። ከሁሉ ምስጥ ጭኔን ቢቆነጥጠኝ ራሴን ላስጥል እንደማልችል ሳስብ ደነገጥኩ። ብዙ ስሜት ውስጥ ሆኜ ነበር። ልጆቼ ከሄዱበት ከትምህርት ቤታቸው ተጠርተው መምጣታቸውን ያስተዋልኩት ልክ እነሱ ግቢውን ሲረግጡ ለቅሶ በእጥፍ ጨመረ፣ ጩኸቱ ቀለጠ። የልጆቼን እማዬ እማዬ የሚል ለቅሶ የምችልበት አቅም አጣሁ። በእኔ ሐዘን ሳይ ምን ነው ባልወለድኳቸው፣ ምን ነው ሆዴ ውስጥ ውሃ ሆነው በቀሩ ብዬ ተመኘሁ። ይህንን የእነሱን ሰቆቃ ለማየት ከመልአከ ሞት ጋር መደራደሬ ስህተት እንደነበር ተገለጠልኝ። በቃኝ፣ በቃ አልኩት። ስንብትሽን ጨረሽ አለኝ። አሁን ጭካኔ ካልሆነ በቀር እኔን ከነሱ መለየት አግባብ ነው አልኩት። አይዞሽ፣ ምንም አይሆኑም። እኔ ብዙ እንዲህ አይነት ስንብቶችን አይቻለሁ። ልጆችሽ ምንም አይሆኑም። ባይሆን እኔና አንቺ መንገዳችንን እንቀጥል አለኝ። መልአከ ሞት ልክ እንዲያ ሲልና እጁ መሃል እንዳለሁ ቁጤጥ ካልኩበት ብድግ ብሎ ለጉዞ ስንሰናዳ፣ ልክ የዛን ሰዓት ቅድም ነፍሴ ከሥጋዬ ከመለየቷ በፊት ወደ ውጭ ስወጣ ያየሁትን በሚመስል ቢጫ ደመና ግቢ የተሞላ ደመናውን ሳይ ነበር ምን መጣ ብዬ ነው ቀለ ማርያምን የጠራኋት። እኔ የመላእክተ ሞት መዳፍ ላይ አያለሁ። ለመብረር ያኮበኮበ መሰለና ከምድር ተነሳ፣ ወደ ሰማይ አየሁ። ደመና መቅዘፍ ጀምረናል። ወዲያው ዞር ብዬ ወደ ግቢው አየሁ። ሁሉም ነገር ትንሽ እየሆነ ነበር፣ ግን ወዲያው ቀለሙ የተለወጠ መሰለኝ። ሐምራዊ ይመስላል። አሁን በደንብ ላረጋግጥ አተኮርኩበት፣ ግን ሁሉም ነገር በድንገት ጠፋ፣ ጨለማ ሆነ።